እግዚአብሔር ከኔ ጋር ባይሆን ኖሮ በነዚህ ዓመታት በክንዱ ደግፎ ባያሻግር ክፉዎቹ ቀናት ያው ሳለሁኝ በዋጠኝ ነበር ጠላቴ እንደ ቁጣው ዝናብ እንደ ቁጣው ዝናብ የዓመትን ፈሳሽ ያደረገ የክፋትንም ጎድ የገደበ ነፍሴን እንደ ወፍ ካዳኝ ወጥመድ ያስመልጣል ላዳኔ ጌታዬ እስኪ ልሰዋ የእልልታን መስዋዕት ነፍሴን እንደ ወፍ ካዳኝ ወጥመድ ያስመልጣል ላዳኔ ጌታዬ እስኪ ልሰዋ አሌሎ ሻሎም ቅዱሳን የእግዚአብሔር ሰላምና ጸጋ ይብዛላችሁ ባለፈው ሳምንት ገጠር ውስጥ ገብተን አንድ ቤት አስጀምረን መውጣታችን የሚታወቅ ሲሆን ዛሬ ደግሞ ያ ያስጀመርነው ቤት አልቆ ለዛ ቤተሰብ ያለቀውን ቤት ለማስረከብ በመጓዝ ላይ እገኛለሁ ይሄ ዓላማ በዋናነት የሚያተኩረው በገጠር ውስጥ ሲሆን የምንረዳቸው ሰዎች ቅድሚያ የምንሰጣቸው ሰዎች ቤት አጥቶ የሚጠጡትና የሚበሉትን አጥቶ የተቸገሩ ሰዎችን የመደገፍ ፕሮግራም ነው። ቤት ሰርቶ መስጠት ብቻ ሳይሆን ቤት ተሰርቶላቸው ሲገቡ መብላት ስላለባቸው ምግብ ስለሚያስፈልጋቸው ልብስ ስለሚያስፈልጋቸው የመኝታ ልብስ እንዲሁም ደግሞ መንገድ ሲወጡ የሚለብሱትን ልብስ በተጨማሪ ምግቦችንና የምግብ ዘይት የመሳሰሉ ነገሮችን ጭነን ለተጎዱ ሰዎች ለማድረስ በመሄድ ላይ እንገኛለን። ከኛ ጋር ገጠር ውስጥ በመናደርገው እንቅስቃሴ ውስጥ እኔም መሳተፍ ፈልጋለሁ ባለኝ ነገር ማገልገል ፈልጋለሁ የምትሉ ሰዎች እናንተንም በዚሁ አጋጣሚ ለመጋበዝ ፈልጋለሁኝ የእናንተ ድጋፍ ሲጨመር ሞር ብዙ ሰዎች ጋር መድረስ እንደሚቻል ተረድቻለሁ ባለፈው ሳምንት ስትመለከቱ የዛ ቤተሰብ ታሪክ በጣም አሳዛኝ እንደነበረ አይተናል ዛሬ ግን ቤቱ ካለቀ በኋላ ምን እንደሚመስል አብረን የምንመለከት ይሆናል ከኔ ጋር በዚህ ካሜራ አማካኝነት ወደዛ ስፍራ መጓዝ እንድትችሉ ሁላችሁንም ጋብዛችኋለሁኝ ጌታ ይባርካችሁ መልካም ቆይታ እግዚአብሔር ከኔ ጋር ባይሆን ኖሮ በነዚህ ዓመታት በክንዱ ደግፎ ባያሻግር ክፉዎቹ ቀናት ያው ሳለሁኝ በዋጠኝ ነበር ጠላቴ እንደ ቁጣው ዝናብ እንደ ቁጣው ዝናብ የዓመትን ፈሳሽ ያደረገ የክፋትንም ጎድ የገደበ ነፍሴን እንደ ወፍ ካዳኝ ወጥመድ ያስመልጣል ላዳኔ ጌታዬ እስኪ ልሰዋ የእልልታን መስዋዕት ነፍሴን እንደ ወፍ ካዳኝ ወጥመድ ያስመልጣል ላዳኔ ጌታዬ እስኪ ልሰዋ አሌሎ
kamne eski lebele dege salam kedusan qedim indenegerkwachu betu wede tesarrabet sifra baakal dersanal enezi yemtimmelekatut baalafnet yallu yinen wereda yemiyastadadru sewoch nacho kenesu gar lezi beteseb tesarto yallekawun bet lemasrekeb besifraw lay tegeñtanal lenya abbat zare sile tesarraw sira እግዚአብሔርን እናመሰግናለን ሁሉ የሆነው በእግዚአብሔር ፍቃድ ነው እግዚአብሔር ስሙ ይባረክ አንተ ለኛ ይኸው ምስጋናዬ ይኸው ምስጋናዬ ይኸው ምስጋናዬ ይኸው ምስጋናዬ ምስጋናዬ አው ይኸው ኃይለ ገብርኤል ካሳ ይባላለሁ ቦሎሶ ሶሬ ወረዳ የመንግስት ዋና ተጠሪ ነኝ ነብይ ዩጩፋ በሱ የሚመራ ፕሮጀክት በርግጥ እስከዚህ ድረስ ይመጣል የሚል ሐሳብም እምነትም ያለንም እግዚአብሔር ጠርቶ ነው እንግዲህ ወደዚህ ስፍራ የመጡት እኛም በጣም ደስ ብሎን በመጀመሪያው ቀን አቀባበል አድርገናል ከዛ በመጀመሪያ ቀን አቀባበል ባደረገን ሰዓትም ሳቸው ቤት የሰራላቸው ግለሰብ ባየን ጊዜ በጣም ተገርመናል ምንድነው ያስገረመን በመንግስትም በግለሰብም ምርጫ ቢሆን በዘመድ ይሆናል በአዝማድ ይሆናል ምርጫው በተለያየ ምክንያት በተለያየ ስሌት ነው ምርጫ የሚካሄደው ነገር ግን እኒስ አባት እጅግ በጣም የተጎዱ በእግዚአብሔርም በሰውም የሚታዩ ሰው መመረጣቸው እጅግ ገርሞናል በዛ ስንገረም ነበር እስከ እንዴት ሆነ የሚለው ነገርም ጭምር ስናወራ ነበር በመንግስትም ደረጃ ስናወራ ነበር ነገር ግን እግዚአብሔር ገልጦት ለሱ የታዩ አባት ስለሆኑ እጅግ በጣም ደስ ብሎናል ይሄ ጸጋ ከሳቸው እንዳይለይ ነው እግዚአብሔር ጨምሮ እንዲሰጥ ነው እንደ ወረዳ መንግስትም መልእክት ማስተላልፎ ይሄን ያደረጉ ነብይ እዩ ጩፋ ፕሮጀክትንም በወረዳ መንግስትና በራሴ ስም ላመስግን ይወዳለው እግዚአብሔር ይባርካቸው ላል ከአለት መንጫ ፈለክልኝ ግሮም አባት ነህ የምትራራ የምትረዳን በምከራ አንተ ድኛለ ተመስገን ኢየሱስ አለው ግሩም አባት ግሩም አባት የምትራራ የምትረዳን በመከራ አንተ ያለ ባትነ የምትራራ አው የምትረዳን በመን